የመመሰልሰል ነው በቃ ተው ቆይ ሰውዬ ከውጭ ነው ከውጭ አለ ነው የማጣው እንዴ እሱን በመጣበቅ እኮ ዛልን አቤት ቁመና አቤት መልክ እንዴት አባቱ እንደሚያምር ብታዩ ታዲያኛ ምን አገባል አሁንስ ይሰለቸኝ ስለዚህ ሰውዬ መስማት ምን ነው ቀዳታ አስመስል ኦ ጋይስ ኦ መጣኔ ሰውዬ አረ ወይ በቃ ተውት ሰውዬው በመጣ ሰዓት ይምጣ እንዴ ቀኑ ሙሉ ስለሱ ያወራል እንዴ ነው እንዴ ቴንጂ ነው ይሄ ሰውዬ ጸባዩ ጥሩ ላይሆን ይችላል እንዴ በመልክና በቁመናስ ቢሆን እዚህ ካለነው ከሁላችንም ይበልጣ ካማ ምን ለማለት ፈልገሽ እዚህ ቤት መልክና ቁመና አለ ነው የምትሉኝ አደ በታራ ሀ ይኸውልኝ እዚህ ሰፈር ስልባቦት ሹፉልኝ ደግሞ እዚህ ሰፈር ኩንታል የሚያክል ሰውዬ ምን ቆንጆ ነኝ ብለህ እንዴ የምታስበው እና ምን ይወጣልኝ የሆነ ሲቆላ ያረረ ቡና ነው የምትመጣ ስራት ይኖርሽ አንቺ አንተኛው ደግሞ ዋራቦት ነው እያማለልከኝ መሆኑ እኔ ስሰማ ማለት ነው ጸጉራቸው የሚመለጡ ሰዎች አውቀት ነው ይባላል አሁን አባቴ አውቀት ስላለው ነው ጸጉሩ የተመለጠው አሁን አንተ ግን ሙቀት ነው አውቀት ነው ጸጉሩን የሚመለጠው ድርቀት አንተ እንዴ እነትሽን ነው እኮ ሜሪ ገባ እኮ ብለዋል ግን ሜሪ ቆይ ይሄንን ሰውዬ ገና ለገና በፎቶ አውቀዋለሁ ብለሽ ጸባዩ እኮ ጥሩ ላይሆን ይችላል ማለት ደሞ ዝም ብለሽ በጅምላ ስትሳደቢ ዝም ያልሽ እኮ የጋሼ ሪሊ ስለሆንሽ ነው ደገፍንሽ አይደል ከዚህ በላይ ምን ይምጣ ኢስ ራይት ማ እኔ ስንት አብረናል በላን ስንት ነገር አላሳለፍን ጋይስ በቃ ሪላክስ እንዴ መብቷን አታጨናንቋት መብቷን ሚሪ ግን አናሳዝንሽም ይሁንሽ ጋሼ እኮ እኛን አምኖ ነው እዚህ ድረስ ይዞሽ የመጣው ሌላው ቢቀር እንኳን ይሄ ረሳት ታንጂ ሚሪ እንዶ እኛን እንኳን ተይ ቢራሳ የክያ ጉዳይ ይራሳል የዚህ ቶፋ ነገር እኔ ላዋጭን ያዝረበረቡ አሰፍርሽ ጥለሽን ስትሄጂ አይሰማሽ ምንም በጣም ይሰማኛል ብዙ ዘመናት ሲቃጠል ሲያር ድብን ሲል የነበረው አንጀቴ ሲርስ ይሰማኝ ሜሪ እኛ አቃጣይ ዋ መረጫጨት ተጀመረ ማለት ነው ያዋጣሻላ ያዋጣሽ ይመጣ ያዋጣሻል እንግዲህ ይምጣ ኦ ማይ ጋድ ወይኔ ጉዴ መጣ ወይኔ እንዲስነኝ ይጃ ፊኒሽ ይጅ ማግሌ ፎቶ ላይ ያለው ሰው ይላል እኔ ፎቶ ላይ ያለው ሰው ይቆይቻለሁ ምናልባት ገልብጣ አይተው ነው የሚሆነው ገልብጬ ነው አረባክ አለ ታረባክ ሄኖክስ ሩም ሆኖ ነው እሱ አረ ዘላ ሩም ላይ ይችላል በቃ ተበላሽታለች ኦኬ ሽምግልና ልኩስ ነው ወይኔ ጉዴ ፈላ ታድዬ አያችሁ ሽምግልና ከኤርፖርት ሳይወርድ ነው እንዴ የሰውዬ ሽምግልና የሚያዘጋጀው የእሱ መላክ ሳይሆን የእሷ መቀበል ነው የሚገርመው አያገባችሁም እሺ ስንት ቃላት ተጠቅሙ የታበሱትን ሰው እንደዚህ በቀላሉ አልተውም እሺ ምንም አያገባችሁ እንዴ ምን ነው ንገሩኛል ምን ነው አሁን እንደው ያንቺ መልክ ሆኖ ነው እንዴ የምትንጥበል ይኸውልሽ ለምደርሽ እኮ ነው ያንቺ መልክ እኮ እዚህ ደርሷል አንገሽግሽ ሆነ አይደል እንዴ አይውልሽ እኔ ጂሚ ከመልከ ጥፉ እስከ ቆንጆ አብጠርጥሬ ነው ማቀ ገራጅ እንኳን ይያይሽርል ስንቱ አባትና እናት ይም እኔ ባከልሽ ነረ ምን ምን ነው ዝም ስትባይ ነጠርሽ አታትና ገራትሽ እንድከፋት አልፈልግም እስኪ ዝም በል ዛሬ እንኳን ዝም በል እስቲ ሌላ ሴት ወንድ እኮ ይዟት ልሄድ ነው ዛሬ እንኳን እኛን ደግፈን አልደግፍም ፍቅር እኮ ታጋሽ ነው ታከሳታ ወይ ግዬ
I'm going to go to the house. ወይ ሁድ የዛሬ ዘመን ልጅ ለብለልመች ለቤተሰብ ይናገራል ብለ እሱ ግን ምን አነብኝ ነው እሱ ምን ማሆነ ግን ምን ሄኖክ ማለክ ትኒ ነኝ ዋላን ታዴ አዎ በሌላ ፎቶ ነው በሳውራሽ ነበርው ይቅርታ ግን እኔ አፍቅረሻለሁ እ ሌላ ማረጥ አልነበረኝ እሰይ እሰይ ይባላ ቀድም ምን ስትል ነበር አዎ አላክ አይገነ ምለ እንደዚህ ለማለት እዚህ ድረስ ስትመጣ ትንሽ አታፈም ማፍቀሩ እኮ ስታት የለውም ግን በማጨርበር የተገኘ ፍቅር የለም ስታቱ እሱ ነው ፓ ፓ እቺን እኔ ነገርኩሻ አይደል ፎቶኮፒ አሃ አረ ልጅቷ ቆማ ቀረች ቆማ አትቀርም አገባታለሁ ጭራሽ ቤሪ አታልክሽ ቤሪ ታይ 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 ደሷቱኝ ታይ ይወጣት ማለው ልብስ ልጅቷን ጀንጅና ልቧን ሰነድኩ አይደል ሰው እየቀጠል አረ በፍቅር አምላክ በህግ አምላክ እኛን ደሞ ተወን በቃ ተወን ሂድ አረ ጋይስ ይሱ ያሳዘን ፍቅር ይዟችሁ አይቀም ፍቅር ይዟችሁ ምን ማለታችሁ እንደው ፍቅር አርጅታ ነጭን ጸጉ ወደ ነጭ ቀይራ ስትመጣ እንዴ ነው የምትቀበለው እንደዚህ አይደለም እንኳን ደና መጣሽ ፍቅር ይቅርታ እንኳን ደና መጡ ምንድን ነው ጋይስ ፍቅር እንኳን ደና መጣሽ ነይ ግቢ ግቢ እባክህ ፍቅር ፍቅር አረብት በለው ታረህ ቁጭ አንፊ ቢሪ ስለሚያፈቅርሽ እኮ ነው እኮ አረ እያጭበረበረ ነው እኔን የሚያፈቅረኝ እንዴ ምንድነው ታዲያ ነው የምታፈጩ የተናገረሽ እሷ አይደል እንዴ አረ በፍቅር አምላክ እንዴ ምን አለ አክሴፕት ብታረጊ ፍቅር እኮ ነው ፍቅር እና ፍቅር ምን አንተላለህ እንዴ እንዴ ሚሪ አረ ተይ በፍቅር አይቀለድም አይደል እንዴ ፍቅር ፍቅር ለፍቅር ይሄ ይገባታል አይገባም ዝም በል ባክህና አረ በእናታችሁ አረ ባካችሁ ያብዳችሁ እንዴ እናንተ ሁለተኛ እንደነከረከረ ዘይት ውስጥ እንዳልሰው እዛ ወጥ ጨርሶ እንዴ ጋይስ ወይ እሷ አይናገርም እንዴ ምንድነው አንተ ተናገራ ምንድነው አሳብ መቼ ምን ይናገራል ፍቅር ጉሮሮን አንቆት አረ ፍቅር ነው ጉሮሮን ያዘ እንዴ ምን ማለት ነው ቤታችን ያልቻለን ውጪ ይችላል አይችልም ሜልዬ እኮ ተጎድታለች አራይቢ ፒስ ኢን ሬስት ብዬ ፖስት አደረጓል ይሄን ሰውዬ አሁኑኑ ከዚህ ቤት አውጡልኝ አለበለዚያ ደም ፍላት ይነሳ እሷ ደም ፍላት ከተነሳ የኔ ምን ተከተካል አውጡት አውጡት አውጡልኝ አንተ ሌባ አጭበርባሪ ውሸታ ውጣ ሌባ ተረፋ ውጣ ናታ ውጣ እንዴ ዋናው ዋናው ሰው ልጅ እንዴ ሰው ነው ፌሎክ እንዴ ጋሽ ጋሽ የምስብ ሰባ ጋሽ ጋሽ አረፍ በል ምን ደፋሪ ማን ነው ደፋሪ መድፈር ሲሉ ከወገበታች ብቻ ነው እንደምታውቀው ምንድነው ጋሽ ሜሪ ለማለት የፈለገችው ከወገበታች ባለው ሳይሆን የደፈራት ከጭንቅላት ካንገቱ በላይ ባለው ጭንቅላት ነው የደፈራት እንዴ ታዲያ አጭበርበረኝ አስቆረመኝ አትልም እንዴ ምን ከባሌ ጌነ ይርጋ ማነካካት ወደ ጋሽ እንዴት ነው ያሳደከት አንተ ልጅንማ በወግ ነው ያሳደከው ስድ አንተ ሮጦ አይደለህም እንዴ ነኝ አሁን ደግሞ ሴት ላይ ነው ቢሮጠው ያ ፎቶ ላይ ያየሽው የኔ ልጅ ነው ምን ሄኖክ ልጅዎት ነው አዎ ልጄ ነው መደፋፈሩን ተውትና ቁም ነገር ብንናገር አይሻልም ምን
ሁሉም ነገር ላሽበሉት ልጅህን ለልጅ አለው እኮ ልጁን ጠብሶበት አረ ይሄ ሰው ይግራ ያጋባይ ነው አንዴ ቦቃት አንዴ በራድ ያረጋይ ነው ለበለው እንዴ አንተ የኔ ንግግራ ተጠቀም ቆቆ ሄሎ ከማን አባቱን አረ አዎ እናዚህ ምን አባተ ተሰራለ ምን ተሰራለ ጋይስ አንተ ገሰሩ ልጅ እኮ አሜሪካ ያለ አንተ ያንተ ኩያ ልጅ ያለው ሰው ነው ቀላል ሰው እንዳይመስልህ ስንት ይሮጠ ስንት ሜዳሊያ ያደረገና ሲያስጨበጨበ ሰው መሰለ ህዝብ ያስጨበጨበ ሰው መሰለ ይወልሱ ሲሰብ ትንሽ አይሰማ ገሰሩ ታዲያ ከዚህ ሁሉ ጎረምሳ ጋር አብራ እየኖረች ያልተደፈረች ታዲያ እንዴት ደፍራታለሁ ዳድ ደፍሮኛል ሁሉንም መጠየቅ ትችላለህ ካላመንክ ልጅ ይሄ ሽማግሌ እንዴት ነው ሊደፍርሽ የሚችለው ጋሽ ማለት የፈለገችው እንደሱ አይደለም እቺ ጥጦ ሚጣባ ህፃን ልጅ ይዞ ማፈሬ ነበረባቸው እነሱ ናቸው እኔ እንኳን አርብርጉ እጂ ስጋባች እንዴት እንደምሽማቀል ማይ ማፈራ ጂቢ አንተ ሁሉ ነገር እየገባኝ አይደለም ልጅ ምንድነው የሆነችው ምንድነው ያደረጋት ልጅ ያው ልጅ ወጥ ለልጅ እንዲሰጥኝ ሽምግልና ለጠይቅ ነው እኮ የመጣሁት ይሄማ ትልቁ ወግ እኮ ነው ወግ ሊያሳየኝ ነው የመጣው ማለት ነው አሜሪካ ሀገር ነው እኮ ልጅ ያለው አረ አይደለም አይደለም ጋሺ ጋሺ ይሄን ጉዳይማ ለጋሺ ነኝ በደንብ ማስረዳው ነው ይሁን ለጋሺ እኔ ላስረዳው ከዚህ ወጣ አንቺ ለኔ የማይጠቅም እንኳን ቀረብ አጭር ይቅር አይደለም ይቅር አዎ